አርስተ ዜና የቃሉ ተራራ ደብረ መድኃኒት ጻድቁ አቡነ ሀብተ ማርያምና እና ታርሲማ ቤተ ክርስቲያን የባህረ ጥምቀት ማክበሪያ ቦታ የይዞታ ባለመብትነቱን አረጋገጠ የቅዱስነታቸውን መመሪያ የቅዱስ ሲኖዶስን ውሳኔና ህገ ቤተ ክርስቲያንን ማስከበርና መመሪያ ማስተላለፍ በቀጣይ ሶስት ዓመታት ትኩረት ሰጥቼ የምሰራባቸው ስራዎች ናቸው ሲሉ ብፁ አቡነ አብርሃም ተናገሩ ሰላም ጤና ይስጥልን የተወደዳችው የኢቲአርቲ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ ከኢቲአርቲ ሚዲያ የዕለቱን ዜናዎች ጀላችሁ ቀርቤያለሁ ዲያቆና ቤኔዘር ምህረቱ ነኝ አብራችሁኝ ቆዩ ሰላም ርቃብን ያለችው ሰላም ወደኛ ተመልሳ ህሊናችንን እንድታድስልን በጽኑ መጸለይ ይኖርብናል ሲሉ ብፁዕ ቅዱስ አቡነ ማቲያስ ተናገሩ ተጨማሪያለን ሃይማኖታቸው የጸና ምግባራቸው የቀና የቤተ ክርስቲያን ልጆቻችን ቤተ ክርስቲያናቸውን ለማገልገል ስትመጡ ቤተ ክርስቲያን እጇን ዘርግታ ትቀበላቸዋለች ሲሉ ብፁ ቅዱስ አቡነ ያስተናገሩ የቀና ህሊናችንን ተጠቅመን ቤተ ክርስቲያናችን እናገልግል ቤተ ክርስቲያን ከእናንተ ወጣት ልጆቻችን የምትፈልገው በቀናነት ቤተ ክርስቲያናችሁንና አገራችሁን እንድታገለግሉ ነውም ሲሉ አክለው ተናግረዋል ሰላም ርቃብን ያለችው ሰላም ወደኛ ተመልሳ ህሊናችንን እንድታድሰው በጽኑ መጸለይ ይኖርብናል ሲሉም አባታዊ መመሪያ ሰጥተዋል ብዙ አቡነ አብርሃም መልካም ስራ እየሰሩ ነው ስራቸው ውጤታማ እንዲሆን እናንተ ወጣቶች ልትታዘዟቸው እኛ አባቶች ደግሞ ላቸው ይገባል የውላችንን መተባበርና መደጋገፍ ለብጹነታቸው ስራ መሳካት ስለሚጠቅም በትብብርና በአንድነት እናግዛችሁ ሲሉ አስተያየታቸውንም ሰጥተዋል ህሊናችን የዳኝነት ፈቃድ መስጠት ስለተሳናት ህግን ማክበር አልቻልንም ሲሉም ቅዱስነታቸው ተናግረዋል በሐዋሳ ከተማ የሚከበረው አመታዊው የቅዱስ ገብርኤል ክብረ በዓል ያለምንም የጸጥታ ችግር በሰላም ተከብሮ እንዲጠናቀቅ የሚያስችል ውይይት መካሄዱ ተገለጸ መምህር ግሩም ከበደ ዝርዝር አለው የፊታችን ታሳስ 19 የሚከበረው የቅዱስ ገብርኤል በዓለ ንግስ ያለምንም ጸጥታ ችግር እንዲከበር የአዋሳ ከተማ አስተዳደር ባዘጋጀው ቅር ዙሪያ የባለድርሻ አካላት ውይይት ተካሂዷል የአዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በውይይቱ መክፈቻ ባደረጉት ንግግር በርካታ የእምነት ተከታዮች በሚታደሙበት በየአመቱ የሚከበረው አመታዊ የታሳስ 19 የቅዱስ ገብርኤልን ባለንቅስ ያለምንም ጸጥታ ችግር በሰላምና በድምቀት ተከብሮ እንዲጠናቀቅ አስተዳደሩ ልዩ ትኩረት ሰጥቶ ከወዲሁ የሥራ እንደሚገኝም ገልጸዋል የዋሳ ከተማ አስተዳደር ሰላምና ጸጥታ ጉዳይ መምሪያ ኃላፊ አቶ መኩሪያ ማንዲሳ በአሉ ያለምንም ጸጥታ ችግር በሰላም ተከብሮ እንዲጠናቀቅ አስተዳደሩ ልዩ ትኩረት በመስጠት በሰላምና በጸጥታ ዙሪያ መዋቅሩን የፖሊስ አካላቱን እንዲሁም አጠቃላይ ህብረተሰቡን በማሳተፍ እና የቴክኖሎጂዎችን ውጤቶች በመጠቀምና በዚያ በመታገዝ ሰላምና ጸጥታውን በልዩ ትኩረት ለማስከበር እየሰራ መሆኑን ገልጸዋል የቅዱስ ገብርኤልን ባለንቅስ በአመት ሁለት ጊዜ በታላቅ ድምቀት የሚከበር መሆኑን ገልጸው መለከፃ ቆሞስ አባ ኪዳነ ማርያም አንዱም የደብረ ምህረት ቅዱስ ገብርኤል ገዳም ዋና አስተዳደሬ በየዓመቱ በርካታ ቁጥር ያላቸው ምእመናን። ከሀገር ውስጥና ከውጪ የእምነቱ ተከታይ የሆኑ በሚታደሙበት በዚህ ክብረ በዓል ላይ ታላቅና ልዩ ትኩረት ተሰጥቶ እንደሚሰራም ገልጸዋል ይህንም ባህር ያለምንም የጸጥታ ችግር በታላቅ ድምቀት እንዲከበር የአዋሳ ከተማ አስተዳደር የጋራ አቅድ በማዘጋጀት ልዩ ትኩረት ሰጥቶ እየሰራ እንደሆነ የገዳሙ አስተዳደር ያክለው በመግለጽ መላው የእምነቱ ተወካዮች በባለነክሱ በመታደም ባሉም በድምቀት እንዲያከብሩ በራሳቸውና በገዳሙ ስም ጥሪ አቅርበዋል ከከተማ አስተዳደሩ ጋር በጋራ በመሆን በአሉ ያለምንም እንከን ያለምንም የጸጥታ ችግር እንዲከበርና በአሉን ለማክበር ወደ ከተማ የሚመጡ እንግዶች ምቾት ሰምቷቸው እንዲመለሱ ኃላፊነታቸውን በተገቢው መንገድ እንደሚወጡ የውይይቱ ተሳታፊዎች ገልጸዋል ዜናውን ያገኘ ነው ከተዋዶ ሚዲያ ማይክል ነው የቃሉ ተራራ ደብረ መድኃኒት ጻድቁ አቡነ ሀብተ ማርያም ና ቅዱስ ታርሲማ ቤተ ክርስቲያን የባህረ ጥምቀት ማክብሪያ ቦታ የይዞታ ባለመብትነቱን አረጋገጠ ሳራውን ዶሰን ዝርዝር አላት የቃሉ ተራራ ደብረ መዳኒ ጻዲቁ አቡነ ሀብተ ማርያምና ቅድስ አርሴማ ቤተ ክርስቲያን በፍርድ ቤት ሲከራከር የቆየበትን የደብሩን ባህረ ጥምቀት ማክበሪያ ቦታ የይዞታ ባለመብትነት አረጋገጠ የቃሉ ተራራ ደብረ መዳኒ ጻዲቁ አቡነ ሀብተ ማርያምና ቅድስ ታርሴማ ቤተ ክርስቲያን ለ22 ዓመታት ባህረ ጥምቀት ሲያከናውንበት የቆየውን የባህረ ጥምቀት ማክበሪያ ቦታ ዳሩ የሚባል የሙስሊም ወጣቶች ማህበር ይገባኛል በማለት ፍርድ ቤት ሲከራከሩ ቆይተው በደ የክብሩ አሸናፊነት ተወስኗል በአሁኑ ሰዓት 16200 ካሬ ስፋት ያለውን ይህንን የባህረ ጥምቀት ማክበሪያ ቦታ ዙሪያውን ና መቃኛው በመስራት የይዞታ ማረጋገጥ ስራ እየተከናወነ ሲሆን ወደፊት በተወሰነው ቦታ ላይ ና ዘመናዊ ትምህርት ቤቶች ቤተ መጽሐፍትና የወጣቶች ማዞተሪያ ለመስራት እቅድ መያዙን ከደብሩ ጽፈት ቤት ባገኘነው መረጃ ለማወቅ ተችሏል ሲል የአዲስ አበባ ሀገረ ስብከት ዘግቧል የቅዱስነታቸውን መመሪያ የቅዱስ ሲኖዶስን ውሳኔና ህገ ቤተ ክርስቲያንን ማስከበርና መመሪያ ማስተላለፍ በቀጣይ ሶስት ዓመታት ትኩረት ሰጥቼ የምሰራቸው ስራዎች ናቸው ሲሉ ብፁ አቡነ አብርሃም ተናገሩ በምህር ግሩም ከበደ ዝርዝር አለው የቅዱስነታቸውን መመሪያ የቅዱስ ሲኖዶስን ውሳኔና ህገ ቤተ ማስከበርና መመሪያ ማስተላለፍ በቀጣይ ሶስት ዓመት ትኩረት ሰጥቼ የምሰራባቸው ይሆናሉ ሲሉ ብዙ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሪ ክርስቲያን ጠቅላይ ቤተክነት ዋና ስራ አስኪያጅ ና የባህርዳር አገረ ስብከት ሊቀጳጳ አስተናግረዋል ወጣቱ ታቦቱን ማክበር መንገዶችን ማጠብ እና ምንጣፍ በማንጠፍ ባከናወናቸው አገልግሎቶች ቅድስ ቤተክርስቲያንን ከፍ አድርጓል ከወጣቱ የሚጠበቀውን የአንዲት ቅድስ ቤተክርስቲያን ልጆች ነን ብሎ በማመንና በማከናወን ኦርቶዶክስ ቤት ቅዱስ ቤተክርስቲያንን መጠበቅ አጥር ከሌላ ሆኖ መገኘትም አለበት ይህንም እያደረገ ነው ብለዋል በመንፈሳዊ ዕውቀት እኔ ይበልጥ እኔ ይበልጥ መባባሉ ጥሩ ሆኖ ለአንዲት ቅድስ ቤተክርስቲያን በአገልግሎት በአንድነት መቆምና ለአንድ ዓላማ መስራትም ይገባቸዋልም ብለዋል መጪው በአለ ጥምቀት ነውና ጠብ ቀስቃሽ ጥቅስና መልእክት ማሳለፍ ተገቢነት እንደሌለው መገንዘብ ሁላችንም በዓላችን በሰላም ለማሳለፍ በፍቅር ናባነት መስራትም ይኖርብናልም ብለዋል የግል ሰባክ የለም ክብሩም ዝናውም የቅዱስ ቤተክርስቲያን ነው ከዚህ በኋላ ቤተክርስቲያን መዋቅር ውስጥ ብቻ በመሆን ማገልገል ይኖርባቸዋል ለዚህም ደግሞ ቤተክርስቲያን በሯን ክፍት ነው ብለዋል ብፁ አባታችን ብፁ አቡነ አብራ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ወጣቶችና ጎልማሶች ማህበራት ህብረት ብፁ ቅዱስ አቡነ ማትያስ በተገኙበት አመታዊ ጉባኤውን አካሄደ ሳራ ወንዶሰን ዝርዝር አላት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የወጣቶችና ጎልማሶች ማህበራት ህብረት ብፁ አቡነ ማትያስ ቀዳማዊ ፓትሪያሊክ ርዕሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ አክሱም ወጨጌ ዘመን በረ ተክለ ሃይማኖት በተገኙበት ታሳ 9 ቀን 2015 ዓ ም በመንበረ ፓትሪያሊክ ጠቅላይ ጽፈት ቤት ጽረዋ ተዋዶ አዳራሽ ጉባኤውን አካሂዷል በጉባኤው ላይ የማህበራት ህብረቱ የስራ አፈጻጸም ሪፖርት የማህበራት ህብረቱ የሂሳብ ሪፖርት የኦርቶዶክሳዊያን ማህበራት አስፈላጊነት በኦርቶዶክሳዊት ቤተክርስቲያን በ በሚል ርዕስ በዲያቆን ታደሰ ወርቁ ጥናታዊ ጽሁፍ ቀርቧል የህብረቱም ያጫጭርና ረጅም እቅዶችም ቀርበዋል በመራግብሩ ላይ ብጹ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ና የባህርዳር ሀገረ ስብከ ሊቀ ጳጳስ ብጹ አቡነ ዲዮስቆሮስ የደቡብ ና የደቡብ ምስራቅ ትግራይ የቤተ መጽሀፍት ወመዘክርና የማህበራት ምዝገባ ክትትልና ቁጥጥር መምሪያ የበላይ ኃላፊ ሊቀ ጳጳስ ብጹ አቡነ መቃሪዎስ የምስራቅ አረርጌና ና አጉረ ስብከ ሊቀ የጠቅላይ ቤተ ክህነት መምሪያ ሀላፊዎች ና ጥሪ የተደረገላቸው እንግዶች ተገኝተዋል በመራ አግብሮ ላይ ልዩ ልዩ መንፈሳዊ ዝግጅቶች ቀርበዋል ዘገባው የኢኦቲሲ ነው መሪ ሲመሰገን መደሰት ብቻ ሳይሆን ነቀፋንም የሚቀበል ሊሆን ይገባል ሲሉ ብፁ አቡነ ኤርሚያስ ተናገሩ መምህር ግሩም ከበደ ዝርዝር አለው ታሳ 8 ቀን 2015 ዓ.ም ሰሜን ወሎ አገረ ስብከት ብፁ አቡነ ኤርሚያስ የክብር ዶክተር የሰሜን ወሎ ሀገረ ስብከት ሊቀጳጳ ዛሬ በቆቦ ከተማ በተካሄደው መድረክ ላይ ተገኝተው ለወልዲ ከተማ አስተዳደር አማሮች ስልጠና አዘል መልእክት አስተላልፈዋል የምንመራ ህዝብ ሲያመሰግነን፣ የምንደሰት ሲነቅፈን ደግሞ የምንቀየም መሆን የለበትም ያሉት ብዙነታቸው ሙሴ ህዝብ እስራኤልን የመራበትን ጥበብ ለአብነት አንስተዋል ሁሉም በእምነቱ ከቅዱሳት መጻሕፍት ሀሳብ መውሰድ ይጠቅመው ይሆናል እንጂ አይጎዳውም ሙሴ እስራኤልን ከግብፅ ባርነት ቢያወጣቸው ነቅፈውታል ጮኸበታል በጥላቻም ተነስተውበታል ሙሴ ግን ከብልሆች ከአስታዮች ከቁርጠኞች ጋር ሆኖ የህዝቡን ችግር ፈጥቷል። እናንተም እንደ ሙሴ ከብልሆች ጋር መክራችሁ ከሰራችሁ የህዝቡን ችግር መቅረፍና ማስወገድ መለወጥ ትችላላችሁ ብለዋል ብዙነታቸው አያይዘውም እርስ በርሳችሁ ከተደጋገፋችሁ አደናቃፊ ካልሆናችሁ አሜትና አድማን በማራቅ ለአንድ ዓላማ በጋራ ከሰራችሁ የህዝቡን ችግር መፍታት ትችላላችሁ ሌብነትን ብልሹ አሳርን አስወግዱ መሪ ምስጋና ሲቸረው መደሰት ብቻ ሳይሆን ሲነቀፍም መቻል አለበትም ሲሉ መክረዋል የከተማ አስተዳደሩ ተቀዳይ ምክትል ከንቲባ ዱባለ አብራሬ ብዙነታቸው የሰጡትን ስልጠና ተኮር ምክር ሀሳብ ለአመራሩ የተሻለ የስራ ተነሳሽነትን ይፈጥራለን ብለው ሀሳብ ሰጥተዋል ዘገባውን ያገኘ ነው ከሰሜን ወሎ ሀገር ስብከት የፌስቡክ ገጽ ላይ ነው ብዙ አቡነ ኤልያስ የሲዩዲንና የስካንዲኒቪያ ህጉረ ስብከት ሊቀባጳስ በሰሜን ጎንደር ሀገረ ስብከት በጦርነቱ ለተጎዱ ቅዱሳን መካናት ከ955 ሽብር በላይ ድጋፍ ማድረጋቸው ተገለጸ ሳራ ወንዶሰን ዝርዝር አላት በአንጋፋው ብፁዕ አቡነ ኤልያስ የሲዩዲን እና ስካንዲኔቪያ ሀገራት አጉረ ስብከት ሊቀባባት አስተባባሪነት በሰሜን ጎንደር ሀገረ ስብከት በጦርነቱ ከፍተኛ ና ቁሳዊ ጉዳት ለደረሰባቸው አድባራትና ገዳማት የገንዘብ ድጋፍ ተደርጓል ብፁዕነታቸው ከብፁዕ አቡነ ስጢፋኖስ የጅማና የሰሜን ጎንደር አጉረ ስብከት ጳጳስ ጋር በመሆን በጦርነቱ በጅምላ የተገደሉ ንጹሃን ቤተሰቦችን በጭና ተክለ ሃይማኖት ተገኝተው አጽናንተዋል ብጹሀቡን ኤልያስ በዛሪማ አካባቢ ለመዳንያልም ቤተ ክርስቲያን 50ሺ ብር ለቅዱስ ሚካኤል ቤተ ክርስቲያን 150ሺ ብር ለዳንሻ ዋልድባ ሴቶች ገዳም 50ሺ ብር የገንዘብ ድጋፍ አድርገዋል አቡነ ኤልያስ የሲዩዲን ና የስካንዲኔቪያ ሀገረ ስብከ ሊቃ ጳጳስ አስተባባሪነት ለመዳንያልም ቤተ ክርስቲያን ለቅዱስ ጊዮርጊስ ቤተ ክርስቲያን ለጥሎ ባአታ ለማርያም ቤተ ክርስቲያን ለእያንዳንዳቸው 1000 ብር የገንዘብ ድጋፍ ያበረከቱ ሲሆን በዛ ዛሬማ አካባቢ ለዛሪማ ቅዱስ ሚካኤል 150 ሺህ ብር ለንብራ ቅድስት ማርያም ለቃቢያ ቅድስት ማርያም ቤተክርስቲያን ለእያንዳንዳቸው የ 5 ሺህ ብር ድጋፍ አድርገዋል ብጹዕ አቡነ ኤልያስ ለካህናት የልደት በዓል መዋያ 60 ሺህ ብር የገንዘብ ድጋፍ ያደረጉ ሲሆን ለሀገረ ስብከቱ መንፈሳዊና ልማታዊ ተግባር ማከናወኛ 150 ሺህ ብር ለጭና ተክላይማኖት የአብነት መምህር የኔታ አለሙ የ20 ሺህ ብር በድምሩ ከ955 ሺህ ብር በላይ ገንዘብ ድጋፍ አድርገዋል ብጹነታቸውም ህዝበ ክርስቲያኑ ታሪኩን ጠብቆ ባይ ሃይማኖት ውስጥ አንተው እንዲኖር አስተላልፈዋል ዘገባው የአዲስ አበባ ገረ ስብቀት ነው የተወደዳችው ተመልካቾቻችን ከኢቲአርቲ ሚዲያ የእለቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር ዜናዎቹን ወደ እናንተ በማድረስ ዲያቆና አቤኔዘር ምህረቱ አብሬያችሁ ቆይታ አድርግ ያለው ቀሪ የኢቲአርቲ ሚዲያ ዝግጅቶችን በፌስቡክ በዋትሳፕ ና በኢንስታግራም እንዲሁም በቲክቶክ የሚያገኙን መሆኑን ለመጠቆም ወዳለው በያላችሁበት መልካም ጊዜ